ጤና ይስጥልኝ ውድ ቻናላችሁ የተመልካቾች በረከታብ ብርሃኑ ነኝ። እንደምን ከረማችሁ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት እንዴት አድርገን ቪላን ኮንፊገር ማድረግ እንችላለን የሚለውን ላሳያችሁ ነው። ያው ሲሲኤንኦ ላይ የተነጋገርናቸው ነገሮች እንዳሉ ያው ዛሬ እንዴት አድርገን ሲምፕል የሆነ ቪላን ኮንፊገር ማድረግ እንችላለን የሚለውን አሳያችኋለሁ። መጀመሪያ ያለን ሴናሪዮ እንዴት ነው የተቀመጠው? ሁለት ስዊቾች አሉን 2960 ሲስኮ ስዊች አለ፣ እዚህ ጋር 2960 ሲስኮ ስዊች አለ። እነሱ ጋር እንዴት ነው አክሰስ ሌየር ወይም አክሰስ ፖርት ቪላኖች እንዴት አድርገን ነው ሲምፕሊ ክሬት ማድረግ የምንችለው የሚለውን እናያለን። መጀመሪያ ያለን ቪላኖች እዚህ ጋር እንደተቀመጡት ቪላን 10 ነው ያለን። ዲፓርትመንቶች አሉን። ሴልስ የሚባል ዲፓርትመንት ይኖረናል፣ ማናጀሮች የሚል ዲፓርትመንት ይኖረናል፣ ኢንጂነርስ የሚባል ዲፓርትመንት ይኖረናል፣ ሰፖርት የሚባል ዲፓርትመንት ይኖረናል። ለነዚህ ሲምፕሊ ምንድነው የምናደርገው? በየስዊች ፖርቶቹ ለምሳሌ ስዊች 1 ላይ እናረግና እንደዚህ ስናረገው ስዊች 1 ላይ ፋስት ኢንተርኔት ከ1 ጀምሮ እስከ 24 ፖርት አለው። 2 ጊጋቢት ደግሞ ኢንተርኔት ፖርት አለው። አንድ ቪላን 1 የሚል ደግሞ ዲፎልት የማይታወቅ ፊዚካል ያለው ኢንተርኔት ፖርት አለው። እሱ ምንድነው የምናደርገው ማለት ነው? በየቪላኑ ከፋፍለን ለየፖርቱ እንሰጣለን ማለት ነው። በየቪላኑ ከፋፍለን ለየፖርቱ እንሰጣለን። ሁለተኛ ለእያንዳንዱ ቪላን የራሳቸው ለምሳሌ እዚህ ጋር የተቀመጠልን ቪላን 10 የሚል የምንፈጥረው ቪላን አለ። አሁን የምንሰራው ማሳያችሁ ሴልስ ብለን እንሰጠዋለን። ለቪላን 20 ደግሞ ማናጀርስ እንለዋለን። ለቪላን 30 ኢንጂነርስ እንለዋለን። ለቪላን 40 ልንለው እንችላለን። ሰፖርት ብለን እዚህ ጋር በዚህ መንገድ እንሰጠዋለን ማለት ነው። ስለዚህ ፎርቲ ብለን እንሰጠዋለን በዚህ መንገድ። ስለዚህ እንዴት አድርገን ቪላን ክሬት እንደምናደርግ እናያለን። ስለዚህ እንከፍተዋለን። ሁሉ ጊዜ ኮንፊገር ስናደርግ ያው የምንጠቀመው ፓኬት ትሬሰር ነው ብያችኋለሁ። ይሄን እንዴት አድርገን እንደምንጭነው እንዴት አድርገን ምን አይነት ፈንክሽኖች እንዳሉት ከበፊት ቲዩቶሪያሎች ላይ ገብታችሁ ማየት ትችላላችሁ። ሊንኩን ከስር አስቀምጥላችኋለሁ። ስለዚህ ኮንሶል ፖርት አድርገን ለሰክተ እንደምንጠቀመው እናያለን። ያው ተነስቷል ማሽናችን። ከዛ ምንድነው ማድረገው? ስዊች ይላል ለመግባት ኢኔብል ብዬ ገባለሁ። ኢኔብል እለዋለሁ። ገብቻለሁ። ኢኔብል ብዬ ከገባው በኋላ ምን አደርጋለሁ? መጀመሪያ ምን አይነት ቪላን አለኝ እስቲ ዲፎልት ቪላኖቼ ለያቸው ያልተፈጠሩ አሁን ክሬት ልናደርግ ነው ቪላን። ዲፎልት ቪላን ብሪፍ ብዬ ገባለሁ። ብዬ ስገባ እያያችሁት ነው። ይሄ ስዊች ፖርት ላይ እያንዳንዱ ከቪላን ኤፍ ፋስት ኢንተርኔት 01 ጀምሮ እስከ 24 ድረስ ፖርቶች አሉት ብያችኋለሁ። እሱም ፖርት እዚህ ጋር ያሳየናል። ጊጋቢት 01 እና 02 ፖርቶች ያሳዩናል። እዚህ ጋር ዲፎልት ቪላኖች አሉ የተቀመጡ ቪላኖች እነዚህ ናቸው። እንግዲህ ባይ ዲፎልት የምናገኛቸው ቪላኖች ማለት ነው። ስለዚህ እኛ ምንድነው የምናደርገው? ያው ሆስት ኔም ስንቀይር ያው ሆስት ኮንፊገሬሽን ሞድ እንገባለን። ኮንፊገሬሽን ተርሚናል እናለን። ከዛ ሆስት ኔም SD1 ማድረግ እንችላለን። የስዊቻችንን ስም ነው እየቀየርን ያለነው። SD1 እናደርጋለን። ይሄው ስዊቻችን ኔሙ ተቀይሯል። ከዛ በኋላ ምንድነው የምናደርገው? ለእያንዳንዱ እዚህ ጋር የተቀመጡትን ከቪላን 10 እስከ ቪላን 40 ድረስ እንሰጣለን። ስለዚህ ሲምፕሊ ምንድነው የምናደርገው? ኮንፊገሬሽን ሞድ ላይ ነን። ቪላን እንላለን። ታብ ስናደርገው ይመጣል። ቪላን 10 እንፈጥራለን 1። ከዛ ቪላን 20 እንሰጣለን 2። ከዛ እንደገና ቪላን 30 እንፈጥራለን 3። ቪላን ቪላን 40 እንላለን እንሰጣለን። ቪላኖቹን ስማቸውን ሰጥተን ጨርሰናል። ይሄንን ለማየት ምን አደርጋለሁ? ኤግዚት ብዬ እወጣለሁ። ከኮንፊገሬሽን ሞድ ኤግዚት ስላለ አሁንም ከኮንፊገሬሽን ሞድ ኤግዚት ስልና የቅድማ የተጠቀምኳትን ሾው ቪላን ብሪፍ እለዋለሁ።
ስለው እዚህ ጋር ታዩታላችሁ VLAN 10 VLAN 20 VLAN 40 ብሎ እዚህ ጋር የተፈጠሩ ቪላኖች አሉ አሁን የፈጠርናቸው ቪላኖች ናቸው ያሉን ማለት ነው። ስለዚህ ለነዚህ ቪላኖች ግን ዲፎልት VLAN 10 እናም ብሎ ነው ስም የሰጣቸው። ስለዚህ እኛ ምን ማድረግ አለብን? ሴልስ ማናጀርስ ኢንጂነርስ እና ሰፖርት ብለን መስጠት አለብን። እሱን ለማድረግ ሲምፕሊ ኮንፊገሬሽን ተርሚናል ብዬ ገባለሁ። ኮንፊገሬሽን ተርሚናል ውስጥ እንደዛ አድርጌ ገባለሁ። ኮንፊገሬሽን ተርሚናል ውስጥ ከገባው በኋላ VLAN 10 እላለሁ። VLAN 10 ውስጥ ከገባው በኋላ ኔም ለዋለሁ። ኔም ምንና ሴልስ ያው ሴልስ ብዬ ሰጣለሁ። ቀይሮልኛል። ከዛ VLAN 20 እላለሁ ገባለሁ። ኢንተር ብዬ ከገባው በኋላ ተመሳሳይ ኔም ለዋለሁ። ያው ብዙ ጊዜ ተደጋጋሚ ይሰሩት ያው እንደዚህ ያረጋችሁ ሰሩታላችሁ። ስለዚህ ማናጀር ስለዋለሁ managers ትሉታላችሁ። ከዛ VLAN 20 ቀይራለሁ። VLAN 30 እላለሁ ገባለሁ። ከዛ ኔም እለዋለሁ። ከዛ VLAN 30 ኢንጂነርስ ዲፓርትመንት ነው። ኢንጂነርስ ሰጠው። ደን ፋይናሊ የቀረን VLAN የትኛው ነው? VLAN 40 ነው። እሱ ጋር ገባለሁ። ያው VLAኖቹ ላይ የገባው ነው ኔማቸውን እየቀየርኩ ያለሁት። ኔም ላለው ከዛ ሰፖርት ብዬ ገባለሁ። ኦሬዲ አለቀ። ክሬት መደረጋቸውን ለማየት ኤግዚት ብዬ እወጣለሁ ከኮንፊገሬሽን ሞድ። እንደገና ተመሳሳይ ላይ ኤግዚት አደርጋለሁ። ከዛ ሾው VLAN ብሪፍ ላለው ልክ እዚህ ጋር ታየው ቅድም የነበረው VLAN ምናምን ብሎ እዚህ ጋር እያያችሁት የነበረው ኮንፊንትን እነዚህ ኔሞቹ ኦሬዲ ምን ብለዋል ማለት ነው? ተቀይረዋል ማለት ነው። ኦሬዲ ተቀይረዋል። እነዚህ VLAኖች ወደ ተቀየሩ እዚህ ጋር ኔም ሰተን ሴልስ ማናጀርስ ኢንጂነር ሰፖርት ብለን ቀይራቸዋል። አሁን የሚቀረን ለእያንዳንዱ ለፋስት ኢንተርኔት 5 6 እና 7 8 እነዚህን VLAኖች መስጠት ነው። ምን እናደርጋለን? እነዚህን VLAኖች ፖርት ሞዳቸውን እንቀይራለን። ለምሳሌ ስዊች ፖርት ሞዳቸው ወይ አክሰስ ሊሆን ይችላል ወይ ትራንክ ሊሆን ይችላል ወይ ዳይናሚክ ነው የሚሆነው። እሱን ለማድረግ ምን እናደርጋለን? ያው አክሰስ ሌየር ላይ ስለሆነ ሞር ኦፍ የሚሰጠው ምንድነው ከትራንክ ይልቅ አክሰስ ነው ሞዱ የሚሆነው። ዳይናሚክ ከሆነ ሁለቱን ኢንተርቼንጀብል ይጠቀማል። ዳይናሚክ እንትን ካገኘ ወይ ትራንክን ወይ አክሰስ ፖርት ሞድን ዳይናሚክሊ ኢንተርቼንጀብል አርገ ተጠቀምልኝ ነው። እሱ ደግሞ ሞር ኦፍ ለስዊቹ ራሱ ስራ ያበዛበታል። እሱን እንትን እያለ ሲሄድ ያው ፐርፎርማንስ ኢሹ ስለሚኖረው ይሄን ብንጠቀም ነው ጥሩ የሚሆነው። ስለዚህ ኮንፊግ ቴንላርፌስ ፋስት ኢንተርኔት 0/5 ኦኬ switch port mode access or we can say እንደዚህ ብለን መጻፍ እንችላለን። ስዊች ፖርት ሞዳችን ላይ አክሰስ ዳይናሚክ ትራንክ ሞድ አለ። ያው እዚህ ጋር ምን ይላል? ዳይናሚክ ሆነ ትራንክ ሞድ ቱ ዳይናሚካሊ ኔጎሽት አክሰስ ኦር ትራንክ ሞድ አድርገን መጠቀም ማለት ነው። አክሰስ ሞድ ከሆነ ሴት ትራንኪንግ ሞድ ቱ አክሰስ አንኮንዲሽናሊ ምንም አይነት እንትን የለም ያው አክሰስ ነው ማለት ነው። ትራንክ ሞድ ከሆነ ሴት ትራንኪንግ ሞድ ቱ ትራንክ አንኮንዲሽናሊ ነው የሚለው። ስለዚህ ይሄንን አክሰስ አድርገን እንጠቀመዋለን ማለት ነው። አክሰስ እናደርገዋለን። then ስዊች ፖርት አክሰስ VLAN 10 ይሄንን ለVLAN 10 እንሰጠዋለን። ኢንተር እንላለን። በተመሳሳይ ኤግዚት አድርገን እንወጣለን። ያው አሁን ፋስት ኢንተርኔት 5ን ለሴልስ ሰጠውት ማለት ነው። VLAN 10 ሴልስ ስለሆነ ኤግዚት አድርጌ ልውጣ። ከዛ
ኢንተርፌስ ፋስት ኢንተርኔትን 6 ፖርቱን እንገባለን። ስለዚህ በፋስት ኢንተርኔት 5 የሚያልፈው ፖንትን ጠቅላላ VLAN 10 ነው ማለት ነው። ለሴልስ ዲፓርትመንት ነው። እዛ ኔትወርክ ኖዱን ስንሰካው ያህን የምንሰጠው ለሴልስ ዲፓርትመንቶች ነው ማለት ነው። ካልሆነ አይሰራም ሌላ ላይ። ደን ምን አደርጋለሁ? በተመሳሳይ ስፒች ፖርት ሞዱን አክሰስ አደርጋለሁ። ትራንክ ማድረግ እንችላለን፣ ግን ያው እንደ እንትናችን ነው የሚሆነው። ደን VLAN 10 የሚለውን አውጣውና VLAN 20 ያደርጋል። ለምን እዚህ ጋር የሰጠነው ፋስት ኢንተርኔትን ለ20 ለማናጀር ስለሆነ ለVLAN 10 አደርጋለሁ። ደን ኤግዚት ላለው ደን ኢንተርፌስ ፋስት ኢንተርኔት 07 አደርጋለሁ፣ ገባለሁ። ከዛ ስዊች ሞዳችንን አክሰስ አድርገዋለሁ። ደን ለVLAN 30 ይሰጠዋለሁ። በተመሳሳይ ለVLAN 30 ይሰጠዋለሁ። ደን የቀረኝ የትኛው VLAN ነው ማለት ነው? ኢንተርፌስ ነው። ኢንተርፌስ ፋስት ኢንተርኔት ኢንተርፌስ ነምበር 8 አርጌ እሰጣለሁ። እዚህ ጋር ገብቼ ሞዱን አክሰስ አደርገዋለሁ። ስዊች ፖርቱን አክሰስ አድርጌ VLAN 40 ብዬ እዚህ ጋር እሰጣለሁ። ደን ጨርሻለሁ። ኤግዚት አድርጌ ምንድነው ማድረገው? ከዛ ሾው VLAN ብሪፍ አድርጌ አየዋለሁ ማለት ነው። ይኸው እንደምታዩት ቅድም ልዩነቱ ምንድነው? እያንዳንዱ ስም ቀይሮታል፣ ግን የሴልስን ለፋስት ኢንተርኔት 5፣ የማናጀርን ለፋስት ኢንተርኔት 6፣ የኢንጂነርን ለፋስት ኢንተርኔት 07፣ የሰፖርትን ለፋስት ኢንተርኔት 0 ፖርት ሰጥቶታል ማለት ነው። ስለዚህ ቅድም አሁን ብታዩት እዚህኛው ጋር አክቲቭ ነው፣ ስማቸውን ቀይረናል። ቪላኖቹን አክቲቮች ቪላኖች ከ10 እስከ 40 ድረስ ፈጥነናል፣ ግን ፖርቱን አሳይን አልተደረገም ነበር። እዚህ ጋር እንደምታዩት ፖርት አሳይን አልተደረገም። መጨረሻ ላይ ፖርታቸውን አሳይን አድርገን ጨርሰናል ማለት ነው። ስለዚህ ኤኒ ኩዌስችንስ ጥያቄዎች ካላችሁ ኮሜንት እንትኑ ላይ ጻፉልኝ። ስለዚህ ቴንኪዩ አመሰግናለሁ። ያው እንደዚህ አጠር ያሉት እንትኖችን ፎርዋርድ አደርጋለሁ። ካሁን በኋላ ብዙም አልጠፋም። በየጊዜው ያሉትን ነገሮች ፎርዋርድ አደርጋለሁ። የሚቸግራችሁ ነገር ካለ ኮሜንት ላይ ጻፉልኝ። ቴንኪዩ ባይ ባይ።